ቀይ የሚባለው ማህበረሰብ ዝም ብሎ በፍረጃ አማራውን፣ አገው፣ ሽናሻውን፣ ኦሮሞውን በሙሉ ቀይ ብሎ መፈረጅ በተደራጀም አልተደራጀም አቋም በታጠቀም ባልተጠቀም ሁኔታ ከፍተኛ ለመስማትም ለመናገርም የሚዘገንን አቋም ጅምላ ጭፍጨፋ ተፈጽሟል። መንግስታዊ ዘር ማጥፋት ነው። ምክንያቱም የተመራው በመንግስት አመራር ነው። ድርጊት የተፈጸመው በታጠቀ የመንግስት ኃይል ነው። ነገርኩ፣ የመንግስት አመራር እዚህ ውስጥ እጁ አለበት። እነሱም የመተከል ችግር ፈጣሪዎች እኛ ነን፣ ጥፋተኞችም እኛ ነን፣ ስለዚህ ህዝቡ ይቅርታ ያደርግልን ብሎ የክልሉ ብልጽግና ፓርቲ ይቅርታ ጠይቋል። አምኗል፣ ተቀብሏል። የፌዴራል መንግስት ክልሉን ረስቶታል። ለግድቡ ብቻ ብሎ ነው እንጂ ቤኒሻንጉልን እንደ ኢትዮጵያ አካል ሊቆጥረው ቶታል የተረሳ ክልል ነው። የክልሉ መንግስት ውስጥ ያሉ አመራሮች ግማሽ እግራቸውን መንግስት ቤት፣ ግማሽ እግራቸውን ሽፍታ ጋር አድርገው ነው የሚሰሩት። በሁለት ቢላዋ የሚቆርጡት ልዩ ኃይሉ ወይ መከላከያው ጥቃት ለማድረስ የመከላከል ስራ ለመስራት ሲሰማራ አስቀድሞ እየመጡ ነው ብሎ መረጃ የሚሰጡ ማን ነው? የክልሉ አመራር ነው። የሁሉንም ክልሎች ህገ መንግስት ማን ነው ያዘጋጀው? እውነቱን እንነጋገር ከተባለ ዋናውን ህገ መንግስት ማን ነው ያዘጋጀው? ቤኒሻንጉል ለዲሞክራሲ ለሰላማዊ ትግል ምቹ የሆነ አካባቢ አይደለም። አብንም ኢዜማም እንደዚህ አልፎ አልፎ ኢዜማ እንኳን የሚታሰርበት የለም። ያው እሱ ፕሪቪሌጅድ ፓርቲ ነው ስለሆነ ማለት ነው። እጀባ ነው ጋዜ የክልሉ መንግስት አመራር ታጅቦ ነው ቅስቀሳ እያደረገ ያለው። መከላከያ በልዩ ኃይል እየተንቀሳቀሰ እኛን ማን ሊያጅበን ይችላል? የችግሩ ባለቤትና ምንጭ የሆነው ቡድን እንዴት ሰላም አስፈንጥታለ ቢባልማ ሶስት ዓመት ሙሉ እኮ አልቻሉም እኮ። ሶስት ዓመት ሙሉ እያረጋጋን ነው በአንድ ወር ውስጥ እንደዚህ እናደርጋለን ይላሉ። የለም፣ የቤኒሻንጉል ክልል መንግስት ብቻውን አይችለውም የመተከልን ጉዳይ። የአማራ የኦሮሚያ ክልል መንግስታት ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዛሬ አንድ እንግዳ እዚህ ስቱዲዮ በኢትዮ ወቅታዊ ዝግጅታችን ጋብዣላችኋለሁ። እንግዳችን አቶ ዮሐንስ ተሰማ ይባላሉ። የቦዴፓ የፖለቲካ ዘርፍ ኃላፊ እንዲሁም ደግሞ በሰላሌ ዩኒቨርሲቲ የህግ መምህርና ከመምህርነታቸው ባሻገርም ጠበቃና የህግ አማካሪ ናቸው። ለውይይታችን አቶ ዮሐንስ እዚህ ስቱዲዮ ተገኝተዋል። አቶ ዮሐንስ እንግዳችን ሆነው እዚህ ለውይይት ስለተገኙ በጣም አመሰግናለሁ። በጣም አመሰግናለሁ። እሺ፣ መልካም። እንግዲህ አቶ ዮሐንስ ተሰማ የመተከል ተወላጅ ኖት። መተከል ደግሞ በበርካታ ሚዲያዎች ስንሰሙ እንደቆየ ነው፣ እኛም በቅርበት እንደምንከታተለው በርካታ ችግሮች ሲስተዋሉበት የዘለቀ ትልቅ አካባቢ ሆኗል። በኢትዮጵያ ብዙ ጥቃቶች ተፈጽመዋል፣ ግጭቶች አሉ፣ በርካታ ነዋሪዎች ተፈናቅለዋል፣ ህይወታቸውን የሚያጡ አሉ። እርስዎ የመተከል ተወላጅ እንደመሆኑ የአካባቢውን ሁኔታ በደንብ ይረዳሉ እና ምንድን ነው ለዚህ ሁሉ ያበቃው? ምንድን ነው ስረ መሰረቱ? ችግሩ ምንድን ነው? ከእሱን ጀምር እስኪ። እሺ፣ ይህን እድል ስላገኘው እኔም በጣም አመሰግናለሁ። የእናንተን ሚዲያም በጣም አመሰግናለሁ። እንግዲህ የመተከል ግጭት ያው እንደምታውቁት ነው። በዚህ አመት እና ባለፈው አመት ለሀገሪቱም ለአካባቢው መነጋገሪያ አጀንዳ የሆነ የቆየ ችግር ነው። ነገር ግን የዚህ ሁሉ ችግር መነሻ ወደኋላ መለስ ብለን ማየት ያስፈልጋል። የዚህ የዶክተር አብይ አስተዳደር የለውጡ መንግስት ወደ ስልጣን ሲመጣ ክልል ውስጥ የቆዩ የህዝብ ቅራኔዎች፣ የፖለቲካ የኢኮኖሚ ማህበራዊ ቅራኔዎች ከሪፎርሙ ጋር ተያይዘው በርካታ ጥያቄዎች ምላሽ ያገኛሉ ተብሎ ተጠብቆ ነበር። ነገር ግን ያ ሪፎርም ሲከሽፍ በክልሉ በሁሉም አካባቢዎች በሁሉም ዞኖች ማለት በሚቻልበት ደረጃ ግጭቶች ከዶክተር አብይ አስተዳደር ከመጣ በኋላ ተከስተዋል። 2010 ሰኔ ላይ አሶሳ ላይ ተመሳሳይ ችግር ነበር መነሻ ያደረገው። ይሄንም የአመራር እጅ የነበረበት ሁኔታ ነበር። የክልሉ አመራር ይሄ የታወቀ ነው። አመራሮችም የተጠያቂ የሆኑበት ሁኔታ ነበረ። ከዛ አልፎ 2011 መስከረም ላይ በካማሽ ዞን አመራሮች ላይ ጥቃት ተፈጽሞ በዛ መነሻ ደግሞ ካማሽ ዞን ውስጥ ለበርካታ ዜጎች ሞትና መፈናቀል እንዲሁም ግጭት ተከስቶ ብዙ አመራሮችም ተጠያቂ ሆነዋል። ነገር ግን የህግ ማስከበር ሂደቱም ጤነኛ ስላልነበር ያው ነካነካ ነገር ስለነበረ የተወሰነ ሊራግብ ችሏል። የዛው ኤክስቴንሽን የዛው
ሂደት ተቀጽላ ነው የመተከል ሚያዝያ 17 ቀን 2011 ዓ.ም ነው መተከል ላይ በሁለት ግለሰቦች በአንድ ተሽከርካሪ ውስጥ የነበሩ ሁለት ግለሰቦች መካከለ የተነሳ ጸብ የሁለት ብሔር ከዛም አልፎ ሀገራዊ አጀንዳ የሆነውና መሰረታዊ ችግሩ የኢኮኖሚ የፖለቲካ ማህበራዊ ችግሮችም እንደተጠበቁ ሆኖ ግን የሩቅና የቅርብ ምክንያቶች አሉ። ለመተከል ችግር የሩቅ ምክንያቱ እንዳልኩ የተወዘፈ በርካታ የፖለቲካ ኢኮኖሚና ማህበራዊ ችግሮች አሉ። ዘከባቢ እንደየትኛውም የኢትዮጵያ አካባቢ የተለየ አይደለም። ግን ለውጡ ላይ ህብረተሰቡ ተስፋ አድርጎ ነበር ይፈታል በሚል ማለት ነው። ነገር ግን የስም ለውጥ ብቻ ነው የተደረገው። ቢያንስ በሌሎች ክልሎች የተደረገው ለውጥ እንኳን በቤኒሻንጉል ውስጥ አልተደረገም። ምንም የአሰራርም የህግም የፖሊሲም ለውጥ አልተደረገም። ህብረተሰቡን በቀጥታ ተደራሽ የሚያደርግ ህብረተሰቡን ቀጥታ መሬት ላይ የሚነካ ለውጥ ተግባር አልተከናወነም። እንዲያውም ክልሉ ከለውጡ በኋላ ወደ ኋላ ነው የተመለሰው እንጂ ምንም በኢኮኖሚ በሰላም በጸጥታም በማህበራዊ ተጠቃሚነትም ወደ ኋላ ነው የተመለስንበት ሁኔታ ነው ያለው። እና ከዛ ጋር የተያያዘ ነው የመተከል የክልሉ ጋር ተነጥሎ የመተከል የምናየው ነገር ሳይሆን እንደ ክልል የምናየው ሁኔታ ነው። ስፔሲፊካሊ ግን የመተከል መነሻ ያደረገው እንዳልኩ በሁለት ግለሰቦች መካከል ነበር። ሲጀመር በአንድ ጉሙዝ ወጣትና በአንድ አሽከርካሪ ሂሳብ ላይ ነበር። በኋላ ግን የብሔር ይዘት ኖረው ከዛ በኋላም በበርካታ የአማራ የአገው ተወላጆች ላይ ጅምላ ጨፍጨፋዎች ተፈጸሙ። በተቃራኒው የጉሙዝ ተወላጆች ላይም በተመሳሳይ በርካታ ግድያዎች ተፈጽመዋል። የብሔር ይዘት እንዲኖረው ተደረገ። ከዛም አልፎ ክልላዊ አጀንዳ ሆነ፣ አሁን ደግሞ ሀገራዊም ሆነ፣ አልፎ ደግሞ ወደ ዓለም አቀፋዊ ሁኔታ እየሄደ ነው የመተከል ሁኔታ። መንግስት የመተከልን ችግር ለመፍታት የተከተለው መንገድ ስህተት ስለነበረ ነው ችግሩ መርገብ የማይችለው። ራሱ ለችግሩ መፍትሄ ናቸው ተብሎ የሚወሰዱ እርምጃዎች ችግሩን የሚያባብሱ ነገሮች ናቸው፣ ያባብሳሉ። ጠንቅቆ መንግስት የተረዳም አይመስለኝም። መጀመሪያ ላይ ሲነሳ በግለሰቦች ጸብ ሆነና ወደ ብሔር ተለወጠ። ግን በክልል ውስጥ ባለው የፖለቲካ አስተዳደር ጉድለት ምክንያት ያኮረፉ የጉሙዝ ወጣቶች ራሳቸውን አደራጅተው መንግስትን በትጥቅ ትግል ለመጣል በሚመስል አኳኋን ነበር እንቅስቃሴ የጀመሩት። ይሄ በክልሉ ፖሊስ ውስጥ፣ መደበኛ ፖሊስ ውስጥ ማለት ነው፣ በክልሉ ልዩ ኃይል ፖሊስ ውስጥ፣ በሀገሪቱ መከላከያ ሰራዊት ውስጥ በተለያየ ምክንያት በመልካም አስተዳደር ችግር እና አድሏዊ አሰራር ምክንያት የወጡ አኩርፎ የወጡ ልጆች ራሳቸውን እንደ ሰፈር ጎረምሳ አደራጅተው ለዚህ ደግሞ ምቹ ሁኔታ ነው የአካባቢ ህዳሴ ግድብ የሚገኙ መተከል ዞን ነው። ከሱዳን ጋር ረጅም ደንበር ነው የምንጋራው። እንደዚህ አይነት አኩራፊ ቡድን ከተገኘ መሳሪያ እያቀበልክ ኢትዮጵያን መረበሽ ትችላለህ በዛ አካባቢ ላይ ማለት ነው። ስለዚህ ወጣቶቹ ራሳቸውን አደራጅተው መንግስት ላይ በደረጃ እንኳን ጥቃት መፈጸም ነው የጀመሩት። ነገር ግን መንግስት ይህንን ችግር ወዲያውኑ መቆጣጠር ይችል ነበር። አንደኛ የተሳሳተ መረጃ ለመከላከያና ለፌዴራል መንግስት ይሰጣል፣ ችግሩ እንዲበሰበስ ማለት ነው። በግሉ መንግስት በኩል አውቀው ተቃዋሚዎች ናቸው፣ ሌላ ፕሮፓጋንዳ ፍረጃ ውስጥ ነው የገቡት። ስለዚህ እነዚህ ወጣቶች ናቸው ተደራጅተው የታጠቀ የመንግስትን አካል መውጋት የጀመሩት። ከዛ በኋላ ህብረተሰቡንም ብሔርን መሰረት አድርገው ጥቃት መፈጸም ጀመሩ። ወጣቶቹ ሌጂትሜት የሆነ ጥያቄ አላቸው። እውነት መካሪ አያስፈልግም። እሱ የስራ አጥነት ችግር አለ። ሁለተኛ በነበረው በክልሉ አስተዳደር ውስጥ በኢኮኖሚ ተጠቃሚ አይደለም የጉሙዝ ማህበረሰብ። ከኢኮኖሚም ከፖለቲካውም የተገለልን ብለው ያስባሉ። ስፔሻሊ ከኢኮኖሚው የተገለሉ ናቸው ብሎ መደምደም ይቻላል። እና ግጭቱ የተነሳበት አካባቢ የህዳሴ ግድብ ውሃ የሚተኛበት አካባቢ ነው። በቂ ካሳና ምትክ መሬት አልተሰጣቸው ለወጣቶቹ። በዚህ ምክንያት ቂም አላቸው መንግስት ላይ፣ ኩርፊያ አላቸው። ይሄ መንግስት ችግር ነው። ስራ እድል አለመፍጠሩ፣ ከተፈናቀሉ በኋላ በቂ ካሳ አለመክፈሉ፣ ትክ መሬት እንዲያገኙ አለማድረጉ፣ በተለያየ ምክንያት ከፖሊስም ከልዩ ኃይልም ከጸረ ሽምቅም ከተለያየ ጸጥታና ደህንነት ተቋም ውስጥ
በዚህ አኩርፎን ይወጡ ያደረጉ የፖለቲካ አያያዙ ችግር ስለነበረበት ነው። ከዚህ በተረፈ ባለፈ መተከል ሰፊ ሪሶርስ ያለበት አካባቢ ነው። የርሻም የማዕድንም የተለያየ ምቃቅም ያለ አካባቢ ነው ኢኮኖሚካሊ ማለት ነው። እዛ አካባቢ ያሉ ኢንቨስተሮች ለጉሙዝ ወጣቶችም ሆነ ለሌላውም ወጣት የስራ ዕድል አይፈጥሩም። ኢምባላንስ አለ ኢኮኖሚካሊ ማለት ነው። ያም ብቻም ሳይሆን በህግ ማስከበር ሂደትም ከዛ በኋላ ችግሮች ከተፈጠሩ በኋላ ህግ ማስከበር ሲጀመር እንግዲህ እንዳልኩ ጉሙዝ ላይም ጥቃት ደርሷል። አማራም በጣም በጅምላ አገውም በጅምላ ተጨፍጭፏል። ግን ባላንስ አልነበረም የህግ ማስከበር ወደ አንድ ወገን ያደላ ነበር። በዚህም ቅሬታ አላቸው። ጉሙዝ ብቻ ነው የሚታሰረው ሌላው ኃይል የተጠየቀ አይደለም የሚል ቅሬታም አላቸው። ከዛ በኋላ መንግስት ችግሩን ለመፍታት የሄደበት መንገድ ኃይል እርምጃ ነው። እየተሳሳተ ነበር። በቀላሉ በውይይት በድርድር መፍታት እየተቻለ ኮማንድ ፖስት አውጆ የኃይል እርምጃ መውሰድ ጀመረ። ሲቪሊያን ይሁን ራሱ ሲቪል የሆኑ ጉሙዝ ማህበረሰብ ራሱን ወደ ተጠቀው ኃይል ውስጥ እያስገባ የባሰ ነገሮችን እያወሳሰበ ነው የሄደው። ግን በአጠቃላይ የኢኮኖሚ ችግሩ፣ የፖለቲካ የማህበራዊ ችግሩ እና የፍትሃዊ ተጠቃሚነት ችግሩ ተደማምሮ የሩቅ ምክንያቶች ቢሆኑም የቅርብ ምክንያቱ ግን የሪፎርሙ መክሸፍ ነው። በቤኒሻንጉል ውስጥ ሪፎርም ከሽፏል። ውሸት ነው። ምንም ለውጥም የለም። ለዛ ማሳያ ነው ሁሉም አካባቢ ግጭት የሚነሳው የዛ ማሳያ ነው። እና አሁን ሚዲያዎችም ትኩረት የሰጡት የፌደራል መንግስትም ትኩረት የሰጠው ከባለፈው ዓመት 2012 ነሐሴ መጨረሻ አካባቢ ጀምሮ ሰዎች በጅምላ ጭፍጨፋ ከተፈጸመባቸው በኋላ ከቡለኑ ማለት ነው። እንዲያውም እሱንም አያይዘው ቢያነሱልኝ ጥሩ ነው። የቡለኑ ጭፍጨፋ ወደ ስቱዲዮ ከመግባታችን በፊት በእርሶም ቤተሰቦች ላይ እንዲሁም ተዛማጅ በሆነ መልኩ ከዚህ ጭፍጨፋ ጋር በተገናኘ ተጎጂ እንደሆኑ ሲገልጹልኝ ነበር። እሱን ሁኔታ በደንብ ሲዘረዘራገው ለተመልካቾች ያስረዱ። ጥሩ። የቡለኑ ከዛ በፊትም 2011 ሰኔ 4 ቀን እንደዚሁ ዳንጉር ወረዳ ላይ ጉሙዝ ተወላጆች ላይ እንደዚህ አይነት ጅምላ ጭፍጨፋ ተፈጽሟል። ከዛ በኋላ ግን ቀይ የሚባለው ማህበረሰብ ዝም ብሎ በፍረጃ አማራውን፣ አገውን፣ ሽናሻውን፣ ኦሮሞውን በሙሉ ቀይ ብሎ በመፈረጅ በተደራጀም ባልተደራጀም አኳኋን በታጠቀም ባልተጠቀም ሁኔታ ከፍተኛ ለመስማትም ለመናገርም በሚዘገንን አኳኋን ጅምላ ጭፍጨፋ ተፈጽሟል። በተለይ ቡለው ወረዳ በኩጂ ቀበሌ ላይ 270 ሰው የተባለው እንዲሁም እሱ ውሸት ነው። ከዛ በላይ ነው ሰው የሞተው፣ ከ270 በላይ ነው። ከዛ ቀደም ብሎ ደግሞ ህዳር 5 2013 ላይ በድባጤ ወረዳ ቂሎ የምትባል ቀበሌ ላይ 60 ሰዎች አንድ ተሽከርካሪ ውስጥ በጅምላ ተጨፍጭፈዋል። በማንነታቸው በቀለም በቆዳ ቀለማቸው ምክንያት ተብለው ማለት ነው። እዛ ውስጥ ኦሮሞ፣ አማራም፣ ሽናሻ ተጨፍጭፏል። በተለይ ቂሎና በኩጂ ላይ ሽናሻ ነው ያለቀው። ሌላውም በእርግጥ አለ። ይሄ ሁለቱ ግን ለየት ያደርገዋል። የቂሎና የበኩጂው አንደኛ ይህ ነገር የተፈጸመው በክልሉ ልዩ ኃይል ነው። በተለይ የበኩጂው በቤንሻንጉል ልዩ ኃይል ውስጥ የተወሰኑ ልዩ ኃይሎች ለዚህ ተብለው ተደራጅተው የክልሉ ከፍተኛ አመራር ግጭት ይልና አረጋጉ የተባሉ የክልሉ ከፍተኛ አመራሮች ይሄንን ልዩ ኃይል መርተው ወስደው አሰማርተው ነው በተቀነባበረ አኳኋን ያ ጅምላ ጭፍጨፋ የተደረገው ማለት ነው። ቂሎ ላይም በተመሳሳይ እንደዛ ነው። በዚሁ በቡለን ወረዳ ግጭት ሲነሳ የክልሉ መንግስት እንደ ማንኛውም አካባቢ አመራር ያሰማራል። ይሉና ግጭት አረጋጉ ይባላል። የመተክ ቡለን የሄዱት የዛ አካባቢ ተመራጭ የሆኑ አመራሮች ናቸው። ሚኒስትር ዴኤታ ነው አንዱ፣ እዚህ ስሙን መጥራት አይስፈልግም ይታወቃል። እዛም ቢሮ ኃላፊዎች ናቸው። ስለዚህ በጭፍጨፋው እጃቸው ያሉ የመሩ እጃቸው ያሉበት ሳይሆን ጭፍጨፋውን መንግስታዊ ጭፍጨፋ አድርገው የመሩት ናቸው። ልዩ ኃይሉን መርተው ይዘው ሄደው ሰላምን እናሰፍናለን እናረጋጋለን ብለው ነው የሄዱት። ከሄዱ በኋላ ግን ድብቅ የፖለቲካ አጀንዳቸው የሆነውን ቀይ ብሎ የፈረጁትን ማህበረሰብ ላይ ጅምላ ጭፍጨፋ እንዲፈጸም ነው ያቀነባበሩት። ይሄ መንግስታዊ ጄኖሳይድ ነው ብለን ምናምን እኛ እንደ ድርጅት መንግስታዊ ዘር ማጥፋት ነው።
ምክንያቱም የተመረው በመንግስት አመራር ነው። ድርጊት የተፈጸመው ደግሞ በታጠቀ የመንግስት ኃይል ነው። ያን ኃይል የሚያዘው መንግስት ነው። ስምሪቱን አመራር ነው የሚሰጠው ደግሞ የክልሉ አመራር ነው። እና ለየት የሚያደርገው ያ ነው። ተመርጦ ነው ሽናሻ፣ አማራ፣ አገው፣ ኦሮሞ የተጨፈጨፈው በኩጂ ላይ። ቂሎ ላይም ከቡለን ወደ ግባጥ እየሄዱ ተሳፋሪዎቹ ተለይተው የሽናሻ የአማራና የአገው ኦሮሞ ተወላጆች ተለይተው ነው 60 ሰው አካባቢ የተጨፈጨፈው። ከዚህ በኋላ መጀመሪያ አካባቢ እርስ በርስ ግጭት ነው ብያለሁ የሚመስለው፣ የብሔር ይዘት ያለው ይመስላል እና የሆነ ያኮረፈ የጉምዝ ወጣትና ምናምን ይመስላል። በኋላ ግን በክልሉ መንግስት ውስጥ ያሉ አመራሮች የግጭቱ ደጋፊ አራማጅም ናቸው፣ የዚሁ አካል ሆኖ ነው የተገኙት። ከቀበሌ እስከ ክልል ድረስ ያለው አመራር በተለይ የጉሙዝ አመራር ይፈልጋል ይሄንን። ምክንያቱም ለዚህ መገለጫ እነዚህ የተፈጸሙ ጭፍጨፋዎች በቂ ናቸው፣ በቂ ማስረጃዎች ናቸው። እና ታህሳስ 13 ነበር በኩጂ ላይ ይሄ ነገር የተፈጸመው። ያኛው ደግሞ ህዳር 5 2013 ነበር። ይሄ እንግዲህ እስር ቤት ነበርኩ በዛን ሰዓት፣ እስር ቤት ምን ነበር ይሄን ጉዳይ የምከታተለው። እና እነዚህ ጉልህ ሆኖ የሚታዩ ናቸው እንጂ በየቀኑ ሚዲያ ሽፋን የማይሰጥ በየቀበሌው በጣም መዓት ሰው ነው ያለቀው። ያው መንግስት ይሸፋፍናል፣ የተለያዩ ሚዲያዎች እንትን ለማድረግ ይሞክራሉ። ግን ጎላ ጎላ ብሎ የሚታየው ድባጢ ላይም ዳለት የሚባል ቀበሌ ላይ እንደዚሁ የአማራ ተወላጆች፣ የኦሮሞ ተወላጆች፣ የሽናሻ ተወላጆች ተጨፍጭፈዋል። እሱ እንዲሁም ከበጉቺ ቀጥሎ ትልቁ አንዱ እዛ ነው። ከመቶ ሰባ ምናምን አካባቢ ሰው የሞተው ማለት ነው። ከዚህ ውጭ 10 ሰው፣ 5 ሰው፣ 20 ሰው እሱ መኪና ማመላሻ ትራንስፖርት አገልግሎት ሰጪ ተቋማት ላይ፣ ተሽከርካሪዎች ላይ፣ በማንዱራ ዳንጉር ላይ ማአት ነው እሱ። ብዙ ይፋ ያልሆኑ ጭፍጨፋዎች ተፈጽመዋል። እና ይሄ ክራይም አጌንስት ሂውማኒቲ ራሱ አይደለም፣ ፒውር ጄኖሳይድ ነው። በቃ ሰው ቆዳ ቀለሙ ማንነቱ ተለይቶ ታርጌት የሚደረግ ጄኖሳይድ የሚያስብለው ምን መሰለህ? አንደኛ በመንግስት አመራር የሚደገፍ ስቴት ፖሊሲ ከሆነ አንዱ ኢለመንት ጄኖሳይድ ነገርኩ። የመንግስት አመራር እዚህ ውስጥ እጁ አለበት። እነሱም የመተከል ችግር ፈጣሪዎች እኛ ነን፣ ጥፋተኞችም እኛ ነን፣ ስለዚህም ህዝቡ ይቅርታ ያደርግልን ብሎ የክልሉ ብልጽግና ፓርቲ ይቅርታ ጠይቋል። አምኗል፣ ተቀብሏል። ግን ዘር ማጥፋት ተጠያቂነት ሰፈነ ወይ እሱን ማያይዘው? አዎ፣ ዘር ማጥፋት ወይም ጄኖሳይድ፣ ክራይም አገንስት ሂውማኒቲ የምንለው ክራይም ኦፍ አግሬሽን እና ዋር ክራይም፣ እነዚህ አራቱ በይቅርታም አይታለፉም፣ ተጠያቂነታቸውም በይርጋ ዘመን አይትገደብም። ወደ ተጠያቂነት ስንመጣ ተጠያቂነት የዘመቻ ስራ አይደለም። ከመጀመሪያውም ጀምሮ ኢትዮጵያ ውስጥ የህግ የበላይነት ቢኖር፣ ግልጸኝነትና ተጠያቂነት ቢኖር ይሄ ሁሉ ነገር አይኖርም ነበር። ሁሉ ጊዜ ግጭት ይነሳል፣ አሶሳ ላይ ግጭት ይነሳል፣ የአሶሳ አመራር ይታሰራል። ካማሽ ላይ ግጭት ይነሳል፣ የአካባቢው አመራር ይታሰራል። መተከል ላይ ግጭት ይነሳል፣ አሁንም የዛን አካባቢ የሚመስል አመራር ይታሰራል። ግን አልቆመም። ችግሩ ግን ፖለቲካዊ ስለሆነ ነው። የፌዴራል መንግስት ክልሉን ረስቶታል፣ ክልሉን ረስቶታል። ለግድቡ ብቻ ብሎ ነው እንጂ ቤኒሻንጉልን እንደ ኢትዮጵያ አካል ቢቆጥረው ቶታል የተረሳ ክልል ነው። አሁን ጠቅላይ ሚኒስትሩ ራሳቸው መተከል ተገኝተው አነጋግረው ነው እሳቸው በተመለሱ አስተባባሪ ኮሚቴ አዋቅረዋል። እሱ እንዴት ነው የሚሉት? አስቆመ ጭፍጨፋውን? ችግሩን ቀነሰ? አልቆመም። ወደ ተጠያቂነቱ ልምጣ። መጀመሪያ ተጠያቂነቱ በተወሰነ ደረጃ አለ። ግን ተጠያቂነት ሁለት ነው። አንደኛ የህግ ተጠያቂነት ነው። ሰዎች በቀጥታም ሆነ በተዘዋዋሪ በፈጸሙት የወንጀል ተሳትፎ ልክ ተጠያቂ ይሆናሉ። በተለይ አመራሩ አሁንም እኛ መጠየቅ የሚገባው ኃይል አልተጠየቀም የሚል እምነት ነው ያለን። የተወሰኑ የታሰሩ አመራሮች አሉ። ግን ያ ፖለቲካሊ ሞቲቬተር ነው። ትክክለኛ ዋና ወንጀለኞቹ አልተጠየቁም። አሁንም የድረስ ድረስ የዘመቻ ስራ እዛ ውስጥም የፖለቲካ ፍላጎትን ለመበቃቀል ካልሆነ በስተቀር ዋናዎቹ ተጠያቂ መሆን የሚገባቸው አመራሮች አልተጠየቁም።
ሁለተኛ ጥያቄነት ፖለቲካሊ ተጠያቂነት ነው። ዛክል ምንም በፖለቲካሊ ተጠያቂ የሆነ ኃይል የለም። እነሱ የወረዳ የዞን የዞንም አይደለም በብዛት የወረዳና የቀበሌ አመራር ያወርዱና አመራሩን ተጠያቂ አድርገና ይላሉ። ዋናው ችግሩ ግን ከላይ ነው ያለው። በክልል ደረጃ ነው ከላይ ነው ችግሩ ያለው። ስለዚህ በተጠያቂነት ደረጃ በከፊል የተጠያቂነቱ አለ፣ ፖለቲካል ተጠያቂነት የለም። ዋናው ማስተርማይንዱ በዚህ ወንጀል ይሄ የመተከል ጉዳይ ነው መስለ የካማሽንም ያሶሳም የመተከል ሶስቱንም ግጭት በማስነሳት ስልጣን ላይ መሰንበት የሚፈልግ ኃይል አለ። ይሄን ያረጋጋን ነው ብያሉ ስልጣን ላይ መቆየት የሚፈልግ ቡድን አለ። ይሄ ነው መጠየቅ ያለበት እንጂ እንደ እሱ ይታወቃል ማለት ቢገለጽ የሚችል የክልሉ ከፍተኛ አመራር ማለት ነው። አዎ የክልሉ ብልጽግና ፓርቲ ከፍተኛ አመራሮች ናቸው። እነሱ እኮ አምነዋል እኮ ጥፋተኞች ነን ብለው ይቅርታ ጠይቀዋል። ይቅርታ የሚታለፍ ነገር አይደለም። ይሄ እኮ በጣም አደገኛ ወንጀል ነው። እና መልካም ወደ ጠቅላይ ሚኒስትሩ ወደ አቋቋሙ ወደ ኮማንድ ፖስቱ መስከረም 11 2013 ነበር የተሰራው። ከዛ በፊት 2011 ላይ ኮማንድ ፖስት ነበር። መስከረም 11 ጀምሮ ኮማንድ ፖስቱ ተሰማራ አክራቢው እንዲያረጋጋ ተብሎ። ከመስከረም 11 በኋላ ነው ግጭቱ የተባባሰው። በጌዶ ላይ ሰው ያለቀው ህዳር 5 ነው። ታህሳስ 13 ነው በኩጂ ላይ ሰው ያለቀው። ዳለቲ ላይ ጥር ውስጥ ነው ያ ሁሉ ጅምላ ጭፍጨፋ የተፈጸመው። እንዲሁም ግጭቱ የተባባሰው ከዛ በኋላ ነው ኮማንድ ፖስት ከተቋቋመ። ነገር ግን ኮማንድ ፖስት ምንም ስራ እየሰራ አይደለም እያልኩ አይደለም። ኮማንድ ፖስቱ ሁለት አይነት ነው። ሰላም እና ጸጥታ የሚያረጋጋ ቡድን አለ። ፖለቲካና መንግስታዊ አስተዳደርን በሚመለከት ደግሞ የተሰማራ ቡድን አለ። መከላከያው መስዋዕትነት ከፍሏል። መተከል ላይ እውነት ለመናገር በጣም ብዙ መከላከያ ሞቷል። ግን ከንቱ ነው የሆነው። ያ ውጤት አላመጣም። መከላከያ የሞተበት መስዋዕትነት የከፈለበት ጉዳይ ውጤት አላመጣም። በውጤት ደረጃ ስለከው ኮማንድ ፖስቱ ውጤታማ አይደለም እንጂ ብዙ ስራ ሰርቷል። ከዚህ በላይ ሊደርስ የሚችል ጥፋት እንዳይደርስ አድርጓል። ግን እንደተባለው ደግሞ ማንና በሁለት ወር ውስጥ ሪስቶር አደርጋለሁ አካባቢውን ሰላምና መረጋጋትን አሰፍናለሁ ብሎ ስራ እንደጀመረ አይተከለከው አይደለም። ስቲል እስከዛሬ ድረስ ከመቶ ሺህ በላይ ህዝብ ተፈናቅሎ ካምፕ ውስጥ ይገኛል። መጠለያ ውስጥ የቀበሌ ማዋቅሮች መንግስታዊ አገልግሎት እየሰጡ አይደሉም። እንዲሁም የወረዳ ማዋቅሮችም አልፎ በቅርብ ነው የጀመሩት። ለአምስት ስድስት ወር የመንግስት አገልግሎት አልነበረም። የትራንስፖርት አገልግሎት ቶታሊ የለም። ትምህርት ቤቶች፣ ጤና ተቋማት አገልግሎት እየሰጡ አልነበረም። አሁንም የተወሰኑ ውስን ቀበሌዎች ላይ ካልሆነ በስተቀር የትምህርት አገልግሎት፣ የጤና አገልግሎት፣ መንግስታዊ አገልግሎት ራሱ የለም። በርካታ ቀበሌዎች አሁንም በሽፍታው እጅ ነው ያሉት፣ በዚህ በታጠቁ ቡድን ውስጥ ነው ያሉት። ከቦታ ቦታ እንቅስቃሴ የለም። ትራንስፖርት ቶታሊ የለም። አሁን ምርጫ ነው አይደል እንግዲህ እየመጣ ያለው። ከቦታ ቦታ ተንቀሳቅሶ ምርጫ ማድረግ ይቅርና እዛ አካባቢ ራሱ መሄድ አይቻልም። ከእንትኑ ጋር ስለ ምርጫው እንመለሳለን። አካባቢው ላይ ካለው እንቅስቃሴ ጋር በተገናኘ አሁን ሽፍቶች እየተባሉ የሚገለጹት ኃይሎች ወይም ደግሞ በአብዛኛው ይህን ጥቃት ለመፈጸም እንደ መሳሪያ ሆነው እየተገለገሉባቸው ያሉት በመንግስትም ልክ እንደናንተም ደግሞ አካባቢውን በሚረዱ ሰዎች ሽፍቶች እየተባሉ ይገለጻሉ። እነማን ናቸው? ፍላጎታቸው ምንድን ነው? የሚታወቅ ነገር አለ? መጀመሪያ አካባቢ ክልሉ መንግስት የሀሰት ፕሮፓጋንዳ ሲሰራ ነበር። ይሄ ግጭት ይሄ ችግር የፈጠሩት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ናቸው ምናምን እያለ ስም የማጥፋት ዘመቻ ሲያደርግ ነበር። እንዳልኩ አነሳሱ ጥቂት ያቆረፉ የጉሙዝ ወጣቶች ትጥቅ ትግል በሚመስል አኳኋን ራሳቸውን አደራጅተው ሱዳን ውስጥ ሄደው ሰልጥነው ታጥቀው የመጡ ናቸው። ይህን መንግስት ያውቃል። እኛ በነገራችን ላይ ይቅርታ አድርግልኝ እንጂ በግንቦት 26 ቀን 2012 ዓ.ም የቤኒሻንጉል ጸጥታና ሰላም ሁኔታን በተመለከተ አስጊ ሁኔታ አለ። ህዳሴ ግድቡ እዚህ ዞን ያለው ሰፊ ደንበር ከሱዳን ጋር እንዋሰናለን። የግብፅና የሱዳን ፍላጎት አለ። ከክልላችን በተለይ ከመተከልና ከካማሽ ዞን ወጣቶች እየተመለመሉ ሱዳን ውስጥ እየሰለጠኑ ነው። 4-5 ቦታዎች
ስለዚህ ስጋት አለን ብለን እንደ ፖለቲካ ድርጅት ለብሔራዊ መረጃና ደህንነት አገልግሎት ለሀገር መከላከያ ሰራዊት ለክልሉ መንግስት ሰጠናል። በጽሁፍ አስቀድመን ነው የሰጠነው። ግንቦት 26 2012 2012 ከሰኔ መጨረሻ አካባቢ ሰኔ 28 29 ጀምሮ ነው ይሄ ስሜት ይሄ ምልክት መታየት የጀመረው። እኛ አስቀድመን ተናግረናል፣ በሚዲያም ተናግረናል፣ በጽሁፍም ሰጠናቸዋል። ይሄ ነገር እንደሚከሰት ያካባዩ ይሄ ብሔራዊ መረጃና ደህንነት እንዲሁም መከላከያ ሰራዊትን አሳውቃችሁ በዚህ አው ያካባዩ መንግስት አስተዳደር ሲክኑሉ መንግስት ያውቃል። ይሄም በደንብ ነው የሚያውቀው። ይሄ እንደሚሆን እንደሆነ ወጣቶች ተመልብለው እየሰለጠኑ እንደሆነ ክልሉ መንግስት ያውቃል። የሐሳቡም ደጋፊና የዚህ አስተሳሰብም አራማጅና ተሸካሚ ነው። የክልሉ መንግስት ውስጥ ያሉ አመራሮች ግማሽ እግራቸውን መንግስት ቤት ግማሽ እግራቸውን ሽፍታ ጋር አድርገው ነው የሚሰሩት። ወሎት ቢላዋል የሚቆርጡት ገብቶ አይደለ? ይህ ሁሉ ነገር አስቀድሞን ያጠፋል። ለሽፍቶች መረጃ የሚሰጥ ማለት ነው። ልዩ ኃይሉ ወይ መከላከያው ጥቃት ለማድረስ የመከላከል ስራ ለመስራት ሲሰማራ አስቀድሞ እየመጡ ነው ብሎ መረጃ የሚሰጡ ማለት ነው የክልሉ አመራር ነው። ገብቶ አይደለ? እና እነዚህ ልጆች በዚህ መንገድ ሲደራጁና ጥቃት ሲያደርሱ አስቀድሞ ያውቃል የክልሉ አመራር። ገብቶ አይደለ? ስለዚህ እነዚህ ኃይሎች እነማን ናቸው? ራሳቸውን እንደዚህ ነው ብለው አይጠሩም። ገብቷል? እኛ እንዲህ ምንባል ነጻነት አይ ብለው አይጠሩም። ግን መንግስት የተለያየ ስያሜ ይሰጣቸዋል። የጉምዝ ሽፍታ፣ የጉምዝ ታጣቂ፣ የተደራጀ ፖለቲካ ግሩፕ አይደለም። በእርግጥ ከጉምዝ ህዝቦች ዲሞክራሲያዊ ንቅናቄ ከጉዴን ጋር ተያይዞ የነሱ አባል ናቸው አይደለም የሚሉ ብዙ የፕሮፓጋንዳ ስራዎች ነበሩ። ያ በፍርድ ቤት ነው የሚረጋገጠው፣ በማስረጃ ነው። ሪሊ ያ ሰላማዊ ድርጅት ነበር፣ ራሱን ወደ ትጥቅ ትግል ቀይሯል። እነዚህ ጥቃት አድራሾች የጉዴን አባል ናቸው አይደለም የሚለው ፖለቲካል ፍረጃ ነው የሚሆነው። እሱ በምርመራ ሂደት የሚረጋገጥ ነው። ግን ድርጅቱ ከፖለቲካ ፓርቲነት ተሰርዟል። አብዛኞቹ ጥቃት አድራሾች ግን አብዛኛው ሳይሆን አብዛኛው 100% የጉሙዝ ወጣት የታጠቁ ወጣቶች ናቸው። የታወቀ ነው። ይሄ መንግስት በተለይ ከቅርብ ጊዜያት ቀደም ብሎ ይሄ የህወሓት ላይ የተወሰደው የህግ እርምጃ ከመጀመሩ በፊት የህወሓት እጅ አድርጎ ያስብ ነበረ። ምናልባት እሱ ተጨባጭ ነገር አለው። አሁንም ድረስ የሽፍተው ማን ነው የጁንታው ተላላኪዎች በሚል ይገለጻሉና ሪሊ እንደዛ አይነት ግንኙነት አላቸው ማለት ይቻላል? እኔ እሱን እርግጠኛ አይደለሁ። ፍረጃ ነው በአንዱ የኛ ሀገር ፖለቲካ ትልቁ ችግር፣ ፕሮፓጋንዳና ፍረጃ ነው። ዝም ብሎ ለኔክሰስ ለማገናኘት ሊመች ይችላል። ህወሓት ነው ያሰለጠነው፣ ኦነግ ሸኔም እኮ አለ ይባላል መተከል ውስጥ። የግብጽ እጅ አለበት፣ የሱዳን እጅ አለበት ይባላል። እኔ በፍረጃ አላምንም። በማስረጃ በመረጃ መረጋገጥ ያለበት ነገር ነው ይሄ። ነገር ግን እኔ ከህወሓት ይልቅ የግብጽና ሱዳን ድጋፍ እንዳለ አመለካች ነገሮች አሉ። ለምሳሌ ታጣቂዎቹ የሚይዟቸው መሳሪያዎች ኢትዮጵያ ውስጥ የማይገኙ ናቸው። ትጥቅ ማለት ነው። ዘመናዊ መሳሪያ ታጣቂ ዘመናዊ መሳሪያ ታጠቁ ናቸው። የሎጂስቲክ ችግር የለባቸው። አካባቢው ለሱዳን ቅርብ ነው። ገብቷል? መሰረተ ልማት አልተስፋፋም። እና ሲፈልጉ ወደ ሱዳን ሲፈልጉ ወደኛ እዛም እዚህም ገባ ወጣ እያሉ ተንቀሳቅሰው ያው የጉሬላ ፋይቲንግ ስለሆኑ ያንን ደግሞ ሙቺ ሁኔታ ግብጽና ሱዳን ካገኙ ይደግፋሉ። ይሄ ምንም ጥርጥር የለውም። ግን ይሄ መፍትሄ ይሆናል ወይ ነው? ሁል ጊዜ ግብጽ ነው ሱዳን ነው እያልክ ህወሓት ነው ይሄን የሚያደርገው ኦነግ ሸኔ ነው ምናምን እያልኩ እየፈረጅክ መፍትሄ ሊመጣ አይችልም። ምንድን መሰለ ይሄ ለዚህ ምቹ ያልሆነ ሁኔታ መፍጠር እንችላለን እኛ ለህወሓትም ለኦነግ ሸኔም ለግብጽም ለሱዳንም እንደዚህ አይነት ቡድን እንዳይፈጠር የውስጥ ፖለቲካችንን የውስጥ ኢኮኖሚያችንን የውስጥ ማህበራዊ ተጠቃሚነታችንን ብናስተካክል ይህ ኃይል እኮ ለዚህ ተገዢ አይሆንም ነበረ። ይህ ኃይል እንዳይፈጠር ማድረግ እንችል ነበር። ክልሉ መንግስት ይሄ ማድረግ ይችል ነበር፣ ግን አቅም ስለሌለው ነው። የፌዴራል መንግስትም ይሄንን ማረም ማስተካከል ይችል ነበር። እዚህ አካባቢ ኢትዮጵያን መረበሽ የሚፈልግ ኃይል ይሄንን ቡድን እንደዚህ አይነት ምቹ ሁኔታ አግኝቶ መጠቀም አይቀርም። ስለዚህ ይህን በቂ ትኩረት ተሰጥቶ ፖለቲካሊ መፍታት ማረም፣ በውይይትና በድርድር ነገሮችን መጨረስ ይቻላል። አሁን ቅድም ስንነሳ
የመተከል ግጭትን ስናነሳ ከሱ ቀደም ብሎ የከማሽውን ያነሳን ነበር። የወረዳ አማራሮች የተገደሉት ወለጋ ውስጥ እንደነበር እናሳውሳለን። ስለዚህ የኦነግ ሸኒም አለ ይባላል የሚለው ምናልባት በመሬት ደረጃ ተሻግሮ ገብቷል አልገባም የሚለው ክርክር ካልገባ በቀር አካባቢው ላይ የተለየ ፍላጎት ኑሮት እንደዚህ አይነት ድርጊቶች መፈጸም ከቻለ ከውጭ በተጨማሪ ውስጥ ያሉት አሁን መንግስት በሽብር የፈረጃቸው ኃይሎች አሉ እንግስቃሴ አያደርጉም ማለት ይቻላል ወይ? እናንተ የምትከታተሉበትና ያላችሁ መረጃ ምንድነው? የከማሹ አመራሮች ስብሰባ ሱሳ ላይ ውለው ሲመለሱ የዞን አመራር የወረዳ አመራር የጸጥታ የጋራ ስብሰባ አለ የጋራ ጥምር ኮሚቴ የሚባል ከዛ ውለው ሲመለሱ ነው ነጆ የሚባል ከተማ አለ መገንጠ ምንድነው ለከማሽ አጎራባችን አካባቢ እዛ አካባቢ ላይ ፖሊስ አዛዡ ወረዳ አስተዳዳሪ ምናምን ተገደሉ። ጉሙዞች ናቸው የጉሙዝ አመራር ናቸው የተገደሉት። መንግስት ወነግ ነው ወነግ ሸኔ ነው ብሏል በዛን ሰዓት። እሱን አላውቅም እኔ እንግዲህ ሊሆንም ላይሆንም ይችላል። ግን በዚህ ስሜት ውስጥ የገባው የጉሙዝ ወጣቶች ደግሞ ወደ በቀል እርምጃ ነው የገቡት ከማሽ ላይ። ስለዚህ እሱ ላይ እንደዚሁ አማራውን ኦሮሞውን ታርጌት የማድረግ ጥቃት የማድረስ ነው የተጀመረው። በዛ ምክንያትም ከበርካታ ሰው ከአምስቱ በተለይ ከባሎጂ ጋንፎ ከያሶ ከከማሽ ከአጋሎ በርካታ ሰው ተፈናቅሏል መንግስት ሰራተኛን ጨምሮ። ከዛ በኋላ እንዲመለሱ ተደረጓል። ግን እዛ አካባቢ ሆነ አሁንም ቢሆን ችግር አለ። ፍሬሽ ግጭት አሁን አለ እዛ አካባቢ። ጥሩ ተያይዞ የሚነሳ ከሆነ ብዬ ነው ያነሳው ጥያቄውን። ወደ ምርጫና እርሱ የፖለቲካ ዘርፍ ኃላፊ ሆኖ ወደሚያገለግሉበት ቦዲፓ እንምጣ። የቦዲፓ እንቅስቃሴና አላማ ምንድን ነው? በተለይ ደግሞ እናንተ ማመራሮቹ በተለይ እርሱ ታስረው እንደነበረ እየነገሩ ነበርና የእስሩ ምክንያት ምንድን ነው? ከፖለቲካ እንቅስቃሴ ጋር ተገናኘ ነው ወይስ ሌላ ጉዳይ ነው? አሁን ከምርጫ ጋር ተያይዞ ቅድም እንደጠቀሱልኝ በቤኒሻንጉል ጉሙዝ ክልል አንድ ዞን ብቻ ነው ምርጫ ምዝገባ እየተከናወነ ያለው እሱም አሶሳ ነው። በከማሽና በመተከል እየተደረገ አይደለምና ምርጫ እዛ አካባቢ እንደምን ይመስላል? ማድረግ የሚቻልበት ሁኔታ አለ ወይ? ጥሩ ጥያቄ ነው። ከቦዴፓ ጋር በተገናኘ ቦሮ ዲሞክራቲክ ፓርቲ ባለፈው አመት 2012 በተሻሻለው የፓርቲዎች የምርጫና የፖለቲካ ፓርቲዎች አዋጅ ቁጥር 1162 መሰረት ተደራጅቶ እውቅና ያገኘ ክልላዊ የፖለቲካ ድርጅት ነው። የሚንቀሳቀሰውም በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ነው። የፓርቲው የተመሰረተበት ዋና ምክንያት ባለፉት 30 አመታት የነበረው አግላይ የፖለቲካ የኢኮኖሚና ማህበራዊ ተጠቃሚነት ሁኔታ በለውጡ አስተካክሎ ይፈታል ብለን እምነት ነበረን። ግን ያ አሁንም ሲከሽፍ ህዝባችን እንደገና ሌላ ዳግም ዋጋ መክፈል የለበትም ብለን ስለምናምን የህዝባችንን መብትና ጥቅም በተደራጀ አኳኋን ለማስጠበቅ በአዲስ አበባ መሰረት የመጀመሪያው ፓርቲ ነው ባዚው ቁና ያገኘው። ህብረ ብሔራዊ ነው ወይስ እንግዲህ አሁን እንደመነሻ በቦሮ ዲሞክራቲክ ፓርቲ አካታች ፖለቲካ ዴሞክራሲን የሚከተል ሽናሻን ብቻ ሳይሆን ማንኛውም እዚያ አካባቢ ያለን ተወላጅ የሚወክል የኛን ፕሮግራም የኛን መተዳደሪያ ደንብ አምኖ የተቀበለ ማንኛውም ሰው የኛ አባል ሆኖ መታገል ይችላል። ለጊዜው ዋና አብሮ ለሰረታችሁ ግን ሽናሻ ቢረሰው እኛ 100% ሽናሻ ብቻ ነው ብለን አናምንም። ግልጽ ነው፣ ፕሮግራማችን ግልጽ ነው። ኢንክሉሲቭ የሆነ ዲሞክራሲ ነው የምናራምደው። ይሄ ጫፍ የወጣ የብሔርተኝነትም ስሜት ውስጥም መግባት አንፈልግም። እንደዛ አይነትም ሴንቲመንት የለንም። ነገር ግን ሲያሚው ቦሮ ዲሞክራቲክ ፓርቲ ያው ሽናሻን ስለሚወክል የአንድ ድርጅት ሊመስል ይችላል። ግን በግልጽ ፕሮግራማችን ላይ ማኒፌስቶአችን እንዳስቀመጥ ነው የሁሉንም አካያችን ማህበረሰብ መብትና ጥቅም ለማስከበር ነው የምንታገለው። ምክንያቱም ጭቆናውም ሆነ በደሉ ብሔር ለይቶ አይደለም፣ ተመሳሳይ ነው። ጥያቄያችንም የኢኮኖሚም የፖለቲካ ማህበራዊ ጥያቄዎቻችንም በአብዛኛው ተመሳሳይ ነው። አንዱን የምንላገልበት የምናቀርብበት ሁኔታ አይኖርም። ለምሳሌ የቤኒሻንጉል ክልል ህገ መንግስት
አግላይ እንደሆነ ይተከሳል። እርሱ የህግ ባለሙያም ነው፣ የሚያስተምሩትም ህግ ነው። በተደጋጋሚ የህግ ባለሙያዎችን በማናገርበት ቃለ መጠይቅ በማድረግበት ጊዜ እውቅና የሰጣቸው ብሔረሰቦች በስም ተጠቅሰው ሌሎቹ እውቅና እንዳልተሰጣቸው ዜጋ እንዳልሆኑ ለክልሉ መጤ እንደሆኑ ተደርጎ በህግ ተቀምጧል ይላሉ። ይህን እንዴት ነው ቦዴፓ የሚያዩ? ጥሩ። አንዱ እኛ ከለውጡ ጋር ተያይዞ መሰረታዊ ነባር የህብረተሰባችን ቅራኔ ነው ብለን የምናምነው ይሄ መጤና ነባር የሚባለው ዲስኮርስ ነው፣ ህገ መንግስቱ ላይ ያለው ማለት ነው። በእርግጥ የኢትዮጵያን ህገ መንግስት የፌዴራሉን እንተውና የሁሉንም ክልሎች ህገ መንግስት ማን ያዘጋጀው? እውነቱን እነጋገር ከተባለ ዋናውን ህገ መንግስት ማን ያዘጋጀው? የቤኒሻንጉል ህገ መንግስት የተዘጋጀው በቤኒሻንጉል ሰዎች አይደለም። በወቅቱ ፌዴራል ጉዳይ ሚኒስቴር ውስጥ ያሉ ጠቅላይ ሚኒስትር ጽህፈት ቤት ውስጥ አማካሪ የነበሩ ሰዎች እንዲሁም ዶክተር በርናባስ የሚባል በኢትዮጵያ የሴኔጋል አምባሳደር የነበረ ሰው አዘጋጅቶ ነው ያመጣው። ህብረተሰቡ ተወያይቶበት የአካባቢው ምሁራን ተሳትፎበት አይደለም። ገብቷል። ሁሉም ህገ መንግስት ነው፣ የቤኒሻንጉል ብቻ አይደለም። ስለዚህ ከመነሻውም በህገ መንግስቱ ላይ በቂ ተሳትፎ አልነበረንም በወቅቱ። ይሁን ህገ መንግስቱ ከነ ችግሩ የሁሉም ክልል ህገ መንግስት ችግር አለበት፣ የእኛም ችግር እንዳለበት እንገነዘባለን። ህገ መንግስቱ እንደ ኤግዛምፕለሪ ነው። ሁሉም የቤኒሻንጉል ህገ መንግስትን እንደ ማጣቀሻ እያደረገ የአግላይነት ምልክት ተደርጎ እንደሚወሰድ እኛም አንደርስታንድ እናደርጋለን። አንዱ ከለውጡ ጋር ተያይዘው ይስተካከላል ብለን ይታረማል ብለን የገመትነው በዚህ ህገ መንግስት አልተወከልኩም የሚል ማህበረሰብ ክፍል አለ። ቤኒሻንጉል ውስጥ ይህ ህገ መንግስት ማይወክለኝ የሚል ማህበረሰብ ክፍል አለ፣ ቅራኔ ያለው ማለት ነው። ይህንን ማረምና ማስተካከል አካባቢው የሁላችንም ክልል ሀገራችን ሁሉም የኔ ነው የባለቤትነት ስሜት እንዲሰማው የማድረግ የህገ መንግስት ማሻሻያ አሰራር የተለያዩ ማሻሻያዎችን ይደረጋል ብለን ተስፋ አድርገን ነበር። አልደረገም፣ በለውሳስ ታለፈ። በእኛ እምነት ህገ መንግስት በዜጎችና በመንግስት መካከል ያለ ማህበራዊ ውል ነው። ስለዚህ ሁሉም ዜጋ መብትና ጥቅም በሚያስከብር አኳኋን የብሔር ብሔረሰቦችን ራስ በራስ ማስተዳደር መብት እና የሌሎችንም ህዝቦች እና ዜጎች እንደ ኢትዮጵያዊ ሆኖ የመኖር እኩል የክልል ባለቤት የመሆን የኢትዮጵያዊነት ስሜትን የሚያጎናጽፍ አካታች የሆነ ህገ መንግስት እንዲኖረን እንፈልጋለን። ብናሸንፍም የሁሉ በክልላችን ውስጥ ለሚገኙ ሁሉም ህዝቦች ፍላጎት ሊያንጸባርቅ የሚችል ህገ መንግስት ይኖራል ብለን እንገምታለን። ህገ መንግስቱንም በዛ ልክ እናሻሽላለን። ህገ መንግስት መጽሐፍ ቅዱስ አይደለም፣ ቁርአን አይደለም። በእኛ ግምገማ የኢትዮጵያ ህገ መንግስትም ሆነ የክልላችን ህገ መንግስት አሁን ሀገራችን ውስጥ ያለውን የኢኮኖሚ የፖለቲካ እና ማህበራዊ እድገትን ሊሸከም አይችልም። አሁን ያለውን ዳይናሚዝም መሸከም አይችልም። የቤኒሻንጉልም ከዛ የተለየ አይደለም፣ ተቀይሯል። በፖለቲካው ኢኮኖሚ ማህበራዊ እድገቱ ብዙ የተለወጡ ነገሮች አሉ። አሁን ያለውን አስተሳሰብ እና የደረስንበትን ኢኮኖሚያዊም እድገቶችን ሊሸከም የሚችል ህገ መንግስት ያስፈልገናል። ስለዚህ የብሔሮችን ራስ በራስ የማስተዳደር መብት፣ የቡድን መብት፣ የግለሰቦችን መብት፣ የዜጎችን መብት በእኩል አኳኋን ሊያስከብር የሚችል ህገ መንግስት ሊኖረን ይገባል ብለን እናምናለን። የአሁኑ ግን አግላይ ነው፣ ምንም ጥርጥር የለውም። ምን መሰለህ፣ ቲዮሪው ብቻ አይደለም፣ በተግባርስ አግላይ ነው አይደለም ነው። እንደኛ እንግዲህ በቂ ነው ብለን ባላምንም ክልሉ የበርካታ ብሔር ብሔረሰቦች አካባቢ ነው። ብዙ አማራው፣ ኦሮሞ፣ ትግሬው፣ ደቡቡ በርካታ ብሔር ብሔረሰብ አለ። የዚህ ሁሉ ፍላጎት እኩል ባይሆንም ፍትሃዊ በሆነ ሁኔታ አኮሞዴት አድርጓል አላደረገም? በተቻለ መጠን አሁን መንግስት የተወሰነ በተለያየ የመንግስት እርከኖች ውክልና እንዲኖር ያደርጋል፣ ግን በቂ አይደለም። ለይስሙላ ለፖለቲካ ፍጆታ ተብሎ የሚደረግ ነው የሚል እምነት ነው ያለን። ዋናውን ማህበረሰብ የሚወክል ሳይሆን ዝም ብሎ
ለሚዲያ ፍጆታና ለተወሰኑ እንትኖች ግብአት ለመሆን ካልሆነ በስተቀር በደንብ መሬት ነክቶ እንትን ይላል የሚል እምነት የለንም። እና እኛም ብናሸንፍ የህገ መንግስት አርቃቂ ኮሚሽን አቋቁመን ህዝቡ ሁሉ ዳይሬክት ተሳትፎ አድርጎበት ዘመናዊ የተሻለ ህገ መንግስት እናዘጋጃለን። ጥሩ። አሁን እንግዲህ አንዱ እሱ አላማቸው ነው። ቅድም እንዳነሳሁትኝ ይሄን ለማስቻል ድምጽ አግኝቶ ምርጫ አድርጎ ወዳድሮ ያንን ስልጣን ማያዝን ይጠይቃል። ቀደም ብዬ እንዳነሳሁት ያካዩ የምርጫ ሁኔታ እስካሁን ያለውን ስናነሳ በመተከል የምርጫ ሁኔታው አስቸጋሪ ሁኔታ ውስጥ እንዳለ የከማሹም እንደዚሁ ያነሳ ነበርና ያለው ሁኔታ በእናንተ እምነት አሁን ምርጫው ከሌሎች የኢትዮጵያ አካባቢዎች እኩል ስድስተኛው ሀገር አቀፍ ምርጫ ሊደረግ ይችላል? መተከል መልካም ከምርጫው ጋር በተያያዘ ቀደም ጥያቄውን አንስተ ነበር። የዲሞክራሲ ምህዳሩ ምን ይመስላል ነው ሁሉ ውስጥ በንሻንጉል ለዲሞክራሲ ለሰላማዊ ትግል ምቹ የሆነ አካባቢ አይደለም። ልክ በ27 አመቱ ዘመን ውስጥ ነው አማራጮቹ የሚያስቡት። ወደዚህ ምርጫ ከመምጣታችን በፊት ልክ እንደቆየው የቆየው ፖለቲካ ባህል ተቃዋሚዎችን ማሰር፣ ማሳደድ፣ ከሰላም አባረር የክልሉ መንግስት ዋና መገለጫ ነው። እዛ ክልል ሚዲያ የለም፣ ሀሳብን በነጻነት መግለጽ አይችልም። ምንም አይነት የሬዲዮ፣ የቴሌቪዥን፣ የጋዜጣ፣ የመጽሔት፣ የኦንላይን ሚኒስትሪንግ ምንም ነገር የለም። አንድ የኤፍኤም ነው ያለ፣ እሱም የፓርቲው ነው፣ የክልሉ ብልጽግና ፓርቲ ነው። የቦርድ ሰብሳቢው ጥሬ ተላፊ ነው እና የድርጅቱ ልሳን ነው እሱ። የዲሞክራሲ ምህዳሩ ጠባብ ነው። ከለውጡ በኋላ እንግዲህ ለውጡ አስታኮ ከውጭም የገቡ ኃይሎች ነበሩ አይደለ? እኛ ክልል ግን የዲሞክራሲ ምህዳሩ በጣም ጠቦ ከለውጡ በኋላ እኔን ጨምሮ የኔ ድርጅት ስራ አስፈጻሚ ከ12 ስራ አስፈጻሚ 8ቱ እስር ቤት ነበርና ለ8 ወር የቤኒን በርካታ ከፍተኛ አመራሮች፣ አባላት፣ ደጋፊዎች እስር ቤት ነው የከረሙ። ሌሎች እንቅስቃሴያችን ምክንያት ማለት ነው፣ በፖለቲካ አመለካከታችንና በፖለቲካ እንቅስቃሴያችን ምክንያት ነው የታሰርነው። 8 ወር ታስረን የተፈታነው። ስለዚህ ምቹ አይደለም። በዚህ ምክንያት ተደጋጋሚ ቅሬታ ለምርጫ ቦርድ፣ ለሰብአዊ መብት፣ ለሌሎች ለፌዴራል ፍትህና ጸጥታ ተቋማት አቅርበን በተለየ ሁኔታ የቤኒሻንጉል ጉዳይ ሊታይ ይገባል ተብሎ የህግ ባለሙያ የአመራር ቡድንም ሄዶ አጣርተው ከዛ በኋላ የውሸት የፖለቲካ እስር መሆኑን መንግስት አረጋግጦ ነው በምርጫው እንድንሳተፍ የፌዴራል መንግስት ነው ያመቻቸው። በዚህ አጋጣሚ ፌዴራል መንግስትን ማመስገን እፈልጋለሁ። የክልሉ መንግስት ግን አሁንም ቢሆን ተቃዋሚዎችን ያሳድዳል፣ ያስራል፣ እጩዎችን ጭምር ያስራል። እና የፖለቲካ እንቅስቃሴው ከባለፉት ጊዜያት ዘንድሮ ትንሽ የተሻለ ነው ከ2007 ከ2002 ከነበረው አንጻር ሲታይ። ነገር ግን በሌሎች ክልሎች አንጻር እዚህ መሀል አዲስ አበባ ላይ በሌሎች አካባቢዎች ባለው ሁኔታ ጋር አነጻጽረን ስንመለከተው ግን አሁንም ምቹ የሆነ የፖለቲካ መደላድል የለም። ወደ ምርጫው ግን ስንመጣ ከሞላ ጎደል የእጩዎች ማስመዝገቢያ ሊያበቃ 2 ቀን ሲቀረው ነው እኛ ከእስር ቤት የተፈታ ነው የእኛ ፓርቲ። ስንት ናቸው አመራሮቹ በዛ ወቅት በእስር ቆይታቸው? አጠቃላይ 54 ሰው ነው የታሰረው እኛ ከቦዴፓ ከቤኒን ከ100 በላይ ነው የቤኒን የታሰረው። አብንም ኢዜማም እንደዚህ አልፎ አልፎ ኢዜማ እንኳን የሚታሰርበት የለም። ያው እሱ ፕሪቪሌጅድ ፓርቲ ነው ስለሆነ ማለት ነው። ግን በተለይ ቦዴፓ እና ቤኒን እና አልፎ አልፎም የአብን አባላት እና አመራሮች ይታሰራሉ። ስለዚህ ምርጫ ሲቃረብ ተቃዋሚዎችን ማሰር የቤኒሻንጉል መንግስት ዋና መገለጫና ባህል ነው፣ የተለመደ ነው። ከምርጫ በፊትም ከምርጫ በኋላ እንደዚህ ያደርጋሉ። 2007 ላይ አድርገዋል፣ 2002 ላይ አድርገዋል። የተለመደ ነው፣ ይታወቃል። ምን መሰለ፣ አንድ ወንጀል የሰራ ሰው አይጠየቅም እያልኩ አይደለም፣ ግን በመደበኛ የህግ ማስከበር ወቅት ወንጀል ሰርተ ተጠያቂ ሳትሆን ቀርተ አንተ የፖለቲካ ፓርቲ አባል አመራር ደጋፊ በመሆን ምክንያት ወይ ደግሞ ወደ ፖለቲካ እንቅስቃሴ ስትገባ ጠብቆ ማሰር ፖለቲካሊ ሞቲቬትድ ጀስቲስ ሲስተም ነው እንጂ ወንጀል የሰራ ሰው በማንኛውም ሰዓት መጠየቅ አለበት። ወደ ኋላ ተመልሶ አሁን የኛ ሊቀመንበር አቃቢ ህግ ነበር። የዛሬ 6 ዓመት አቃቢ ህግ ሆኖ ሲሰራ የነበረበት ፋይል ሂዶ አመጣው፣ ከሰሱት። ይሄ ምንድነው? ጤነኛ የህግ ማስከበር ሂደት ነው?
ለህግ የበላይነት ለፍትህ ለዲሞክራሲ ለነው ይሄ ህግ ማስከበር አይደለም የድርጅት አመራር ሊቀመንበር ስለሆነ ድርጅቱን በዚህ መንገድ ፓርቲው በምርጫ እንዳይሳተፍ ለማድረግ ነው ስለዚህ ብዙ ኬዞችን ማንሳት ይችላልው እንግዲህ በአጠቃላይ በርካታ የድርጅት አባላት አመራሮች ደጋፊዎች ታስረዋል ነገር ግን ቦርዱና ጠቅላይ አቃቢ ፌደራል ፖሊስ እንዲሁም ኮማንድ ፖስቱ ጭምር አመራርም ልኮ ባለሙያም ልኮ አጣርተው ተገቢ አይደለም አፈና አለ ብሎ እንድንፈታና በመርጫው እንድንሳተፍ አድርጓል ለዚህ ማመስገን እፈልጋለሁ አሁን ሁላችሁም ከሰርቱ አሁን ኦልሞስት አመራሮች የቤኒ የተወሰኑ አመራሮች አሉ የቦዴፓ ሁሉም ተፈቷል እንግዲህ የእጮች ማቅረቢያ ሁለት ቀን ሲቀረው ተፈታ ቀን እንዲጨመረን ጠይቀን ምርጫ ቦርድ ተጨማሪ ቀን አራት ቀን ተፈቅዶልን በዛች አራት ቀን ውስጥ ነው ለክልል ምክር ቤት 25 እጩ ለህዝብ ተወካዮች ምክር ቤት አንድ እጩ በጠቅላላው 26 እጩዎችን አቀርበናል ወዴፓ ቤኒንም በተመሳሳይ ወደ 67 እጩዎችን አቀርቧል ቀደም ብለን በኖጣ ኖሮ በሁሉም የክልል ምክር ቤት ወንበሮችና በሁሉም የፓርላማ ወንበሮች ላይ እጩዎችን አዘጋጅተን ማቅረብ እድሉ ነበር ግን እኛ ወደ ምርጫ የገባነው ምርጫው አልጫ እንዳይሆን ብለን አለ ያለንን ፕሮግራም ፖሊሲ አማራጭ ሐሳብ ህብረተሰቡ አይቶ ተወዳድረን ተፎካክረን በሐሳብ ተመርጠን አሸናፊ ለመሆን ነው ያው ባገኘው ነው ድል ግን አንሳተፍም ከምንል መሳተፉ ይበጃል ዲሞክራሲ እንላማመድ ብለን ነው ወደ ምርጫ የገባነው ነገር ግን አሁን ምዝገባ ተጀምሮ ሊያልቅ ነው አይደል የማራቶን ምዝገባ የጮችን ያው እንግዲህ በከሞላ ጎደል በቻልነው አቅም ሞክረናል በዛች 3 እና 4 ቀን ውስጥ የማራቶን ምዝገባ በስኬጁሉ መሰረት እየተከናወነ አይደለም እንደ ሀገር ለ3 አራት ጊዜ ተራዝሟል ወደኛ ክልል ስንመጣ ከሀገራው እንደ ሀገር ከተጀመረበት መጋቢት 16 ነበር ጀምሮ በጣም ዘግይቶ መጋቢት 28 አሶሳ ዞን ላይ ተጀምሯል መተከል ላይ እስካሁን የምርጫ የመራጮች ምዝገባ የለም የምርጫ ቁሳቁስም አልሄደም ቶታሊ ነገርኩ ለምርጫ ምቹ የሆነ ሁኔታ የለም ህብረተሰቡ ተፈናቅሎ ነው ያለ የምርጫ ጣቢያዎች የሉ ትራንስፖርት የለም የመንግስት አገልግሎት የለም እኛም በነጻነት ሄደን እዛ ቅስቀሳ ማድረግ አንችልም ፕላስ ህብረተሰቡ ተፈናቅሎ አርሶ አደሩ ተፈናቅሎ ትራንስፖርት በሌለበት ትምህርትና ጤና አገልግሎት ቆሞ በዚህ ሁኔታ ውስጥ ህብረተሰቡን ሂደን ምረጡን ብለን ለመቀስቀስ እንኳን የሞራል ጥንካሬው የለንም ይህ ሁኔታ ደግሞ እንዲፈጠር ያደረገው የክልሉ መንግስትና ኮማንድ ፖስት ነው በዚህ ሁኔታ ውስጥ ወደ ምርጫ ከገቡ እንደሚሸነፉ ስለሚያውቁ ነው ይሄን ያደረጉት እንጂ መንግስት ሙሉ አቅሙ አለው ግጭቱን የመቆጣጠር ተፈናቃዮችን የመመለስ ሰብአዊ እርዳታ የማድረስ መንግስት አገልግሎቱን የማስጀመር አቅሙ አለው መንግስት ግን አንዳንድ ጊዜ ትግስት የማይመስል ነገር ቸልተኝነት የሚመስል ነገር ታያለ እና ለመተከል ለምርጫ ምቹ የሆነ ሁኔታ የለም እኛም ስጋት አለን ለምርጫ ቦርድም አሳውቀናል ለሚመለከተው አካልም አሳውቀናል ምርጫው እየተቃረበ ነው መንግስት ምን ያሰበ እንደሆነ ቦርዱ ምን ያሰበ እንደሆነ አናቅም እኛ ነገሮች ተስተካክለው ምርጫ ቢደረግ እንፈልጋለን አሁን ያ ይባስ ደሞ ብሎ የመተከሉ ግጭት ወደ ከማይ ዞን ተሸጋግሮ ከማይ ዞን ያሶ ወረዳ አጋሎሜቲና ሰደር ፍሬሽ ግጭት አለ በርካታ ሰዎች ተፈናቅለዋል በዚህ ሁኔታ ውስጥ ደሞ ሆኖ ሚያዚያ 29 ቀን ምዝገባ ጀምራለው ይላል ምርጫ ቦርድ ውሸት ነው ምርጫ ለማድረግ የሚያመች ሁኔታ የለም ከማሽ ውስጥ ስለዚህ አሶሳ ላይ ብቻ ነው ወይ ምርጫ ሊካሄድ የሚችለው ነው አሶሳ ላይ ቢደረግም መንግስት ለመስረት የሚያበቃ ወንበር የለውም አሶሳ ያሶሳም ሁኔታ ብዙም ችግር ያለ ባይሆንም ግን በንጽጽር አንጻራዊ ሰላም ያለበት አካባቢ ነው እና እኛ እንደ ክልል ካልሆነ ቢረዘም ካልሆነ ግን አንድ ወረዳ አድርገ አንድ ቀበሌ እያይተተ አንድ ዞን አድርገ ይሄ ክልሉ ለአጠቃላይ ገጽታው ጥሩ አይሆንም ራሳቸው የጨረባ ምርጫ የጨለቃ ምርጫ አናደርግም ሲሉ የነበሩ ሰዎች የጨረባና የጨለቃ ምርጫ ሊያደርጉ ነው እዛ አሁን እኛ ከቦታ ቦታ ተንቀሳቅሰን ፕሮግራማችንን ለህብረተሰቡ አስተዋውቀን ግልጽ የሆነ ምርጫ ቅስቀሳ አድርገን ነው ምርጫ ሊባል የሚችል እንጂ
እጀባ ነው ባዜ የክሉ መንግስት አመራር ታጅቦ ነው ከስካሳ ያረጋ ያለው መከላከያ በዲባይ እየተንቀሳቀሰ እኛን ማን ሊያጅበን ይችላል እንዴትስ ነው በዚህ ሰው በመከላከያ ታጅበ ሰው እየሞተ ሰው እየተፈናቀለ ከስካሳ መታረዱ ከዛ በፊት ተፈናቃዮችን መልሰን ሰባይ እርዳታ አድርሰን አካባቢው ከተረጋጋ በኋላ ምርጫ ቢደረግ ጥሩ ነው ስለዚህ እንደ ክልል ቢራዘም የተሻለ ነው ብለን ነው ምናምነው ለዚህም ጥረት ያደረገ ነው ግን መንግስት ደግሞ ለሪፖርት በሚያመጫ ቆሃን ይሄን ታል ሰው ተመዝግቧል እንዴ ምክሉ ፕሬዝዳንት እኮ 80% ነው 70% በጣም አሳፋሪ በጣም አሳፋሪ ነው መልካም ያው ያለውን ሁኔታ በደንብ የገለጹት ይመስለኛል በመጨረሻ እንግዲህ በሌላም ጊዜ ምናልባት ድጋሚ እንገናኛለን እየተስፋ አደርጋለሁ በመጨረሻ እንግዲህ ከመተከል ጋር በተገናኘ ብዙ ንጹሃን በመጣለዎች እንደሚገኙ ተፈናቅሎ ይታወቃል አሁን ደግሞ ክረምት ነው በዚህ ቦታ እንዲህ አይነት ችግሮች አሉ እንዲህ አይነት ስራዎች መሰራት አለባቸው ወቁቱ ክረምት ነው በሚል መልእክቶች ሊኖሩ ይችላሉ በመጨረሻ እሱን ማንሳት ይችላሉ የሚያነሱት ካለ አው አሁን መተከል እንዳልከው በዚህ ግጭት ምክንያት በርካታ ዜጎች ተፈናቅለው በተለያዩ አካባቢዎች ነው የሚገኙትና በተለይ ቻግኒ ራንች የሚባል አካባቢ ላይ ብዙ ተፈናቃዮች አሉ። አሁን የእርሻው ወቅት እየደረሰ ነው። አርሶ አደሩ ለእርሻ የሚዘጋጅበት ሳይሆን እርሻው የሚጀምርበት ወቅት ነው። በቆሎ ምናምን የሚዘራበት ሰዓት ነው። ግን የለም አካባቢ ላይ። ስለዚህ አንደኛ ለተፈናቃዮች መንግስት የሚገባውን ሰብአዊ እርዳታ እያደረሰ አይደለም ሊያደርስ ይገባል መጠለያም ጨምሮ ማለት ነው ሁለተኛ ተፈናቃዩ ወደ ቀዬው መመለስ አለበት መንግስት አሁን ሽፍታ ጋር የተደራደርኩ ነው ይላል የታድሶ ስልጣና እየሰጠ ነው ይላል ስልጣናውን ወስዶ መልሶ ወደ ሽፍትነት ነው የሚገቡት እርምጃም አይወስድም እና አርሶ አደሩ ወደ እርሻው እንዲመለስ ስራ መሰራት አለበት አለዛ ከጣ አመት ረሃብ ሊመጣ ይችላል ከዚህም የከፋ ሌላ ችግር ሰባይ ልቃት ልቂት ሊመጣ ይችላል ብለን እንሰጋለን ስለዚህ ሙሉ አቅሙን ተጠቅሞ እንግዲህ እኛ ምንም አቅም የለንም ሁሉን ነገር የተቆጣጠረው መንግስት ሐላፊነቱም መንግስት ላይ ነው ያለው አሁን አንዳንዶቹ እናንተ ምን ሰራችሁ ምን አይዱና እኛ ምን አቅም አለን እኛ ስለዚህ እንደዛ ሳይሆን ሰላምና ደህንነትን የማረጋጋት የዜጎችን ሰላምና ደህንነት የማረጋጋት ግዴታ የመንግስት ነው ስልጣን ላይ ያለው የመንግስት ነው ፖሊሱን ልዩ ኃይሉ መከላከያው ምን የተቆጣጠረው መንግስት ነው ስለዚህ ያለውን ኃይል አስተማርቶ ተፈናቃዮችን ወደ ቦታው መመለስ አርሶ አደሩንም ወደ ስራ እንዲገባ ማድረግ የግብርና ግብአቶችን እንዲያገኝ ማድረግ መንግስታዊ አገልግሎቶችን እንደዚሁ ማስጀመር አካባቢውን ከጸጥታ ስጋት ነጻ ማድረግ ያለበት መንግስት ነው እኛ እንደ ፖለቲካ ፓርቲ የሚጠበቅንም ኃላፊነት ማድረግ አለብን ብለን እናምናለን። አባሎቻችን ደጋፊዎቻችን ከእንደዚህ አይነት ችግር ውስጥ ያሉትም ከሆኑ ከእንደዚህ አይነት ነገር እንዲርቁ ለሰላም እንዲያበረክቱ ሰላማዊ ትግል ብቻ የሐሳብ ትግል ብቻ እንዲያደርጉ ሰላሙን በተመለከተ ነው ከአካባቢው መንግስት ጋር እንዲተባበሩ እናደርጋለን። ለዚህ ደግሞ ውይይቶችና መድረኮች ካሉ እኛ ዝግጁ ነን በዚህ በኩል በሰላማዊና በህጋዊ መንገድ እስከተደራጀን ድረስ ምን ተታገለውም በዚህ መንገድ ነው ሌላ አማራጭ የለም በእኛ እምነት ስለዚህ መተከል በጣም የቆየ የማያባራ ችግር ውስጥ ነው ያለውና ያን መንግስት ሙሉ አቅሙ እየተጠቀመ ነው ብዬ አላምንም አሁን የሚገርም እነሱ ውስጥ ለውስጥ ቤት ለቤት ምርጫ እየቀሰቀሱ ነው እንደ ህዝብ ቆጠራ ማለት ነው እንደ ቆጠራ እየዘሩ የፓርቲዎችም ስም ማጥላሽ ማጥልሸት ማጥፋት የግለሰቦችን ዝም ብሎ እንደዚህ አይነት ነገር የሚሰሩት ከዛ ይልቅ በዘለቄታዊነት ይታሰብበትም ይገባል አሁን ምን መሰለ መተከል የታላቁ ዳሴ ግድብ መገኛ ነው ገብቷል አይደል ከሱዳን ጋር ሰፊ ኪሎ ሜትር ነው የምንጋራው የተለያዩ ፍላጎቶች አሉ ከውስጥም ከውጭ የቤኒሻንጉል ክልል መንግስት ብቻውን አይችልም የመተከልን ጉዳይ የአማራም የኦሮሚያ ክልል መንግስታትም የራሳቸውን አስተዋጽኦ ማድረግ አለባቸው በዋናነት ግን የፌደራል መንግስት ነው አሁን አካባቢውን በኮማንድ ፖስት ያስተዳደረ ያለውና ኃላፊነቱ የነሱ ነው ስለዚህ ህወሓት ላይ ግብጽ ላይ ሱዳን ላይ ማላከክ ትቶ
ህብረተሰቡን ወደ ነበረበት መመለስ አካባቢ ማረጋጋት ይህ አካባቢ የኢትዮጵያ ህዝብ የጋራ ፕሮጀክት ግራንድ ፕሮጀክት ህዳሴ ግድብ ያለበት ነው አይደል? የሁሉም ኢትዮጵያዊ ፍላጎት ያለበት አካባቢ ነው። ከየትኛውም ኢትዮጵያ አካባቢ በተሻለ አቋም የተረጋጋ ቀጠና መሆን ያለበት ያ ነው። ስለዚህ ለጸጥታ ችግር ለሰላም መደፍረስ ምክንያት የሆኑ ነገሮች እዛ አካባቢ ላይ እንዳይፈጠሩ መንግስት መስራት አለበት እንጂ የቤኒሻንጉል አመራር አካባቢ ሊያረጋጋ አይችልም። ምክንያቱም አንዱ የችግሩ ምንጭ የቤኒሻንጉል አመራር ስለሆነ ማለት ነው። ባለቤትም የችግሩ ባለቤትም የችግሩ ምንጭ ነው። ስለዚህ የችግሩ ባለቤትና ምንጭ የሆነው ቡድን እንዴት ሰላም አስፈንጥታል ቢባልማ 3 አመት ሙሉ እኮ አልቻሉም እኮ 3 አመት ሙሉ ያረጋጋን ነው በአንድ ወር ውስጥ እንደዚህ እናረጋለን ይላሉ ይለም አምን መሰለ አመራሩ ያመራሩ ውድቀት አለ። ከፍተኛ ሆነ ያመራር አቅም ውስንነት አለ። ያመራር ጥራት ማነስ አለ። ክልሉን ሊመሩ የሚችሉ ሰዎች ከክልሉ ፖለቲካ ተገፍተዋል። በጣም ከፍተኛ ሆነ አቅም ችግር ስላለ የክልሉ ቤኒሻንጉል አመራር ሊያረጋጋ አይችልም። ስለዚህ ኢንተርቬንሽን ያስፈልጋል። ስፔሻል የሆነ ኢንተርቬንሽን ከፌደራል መንግስት ያስፈልጋል። ይህ በህግ ማስከበር መደገም አለበት። በጸጥታና ጸጥታ ማስከበር ብቻ ደግሞ አይፈታም። ፖለቲካሊ መፈታት ያለባቸው አጀንዳዎች አሉ። ዛከለል የጸጥታን ችግር በህግ አይፈታም። የህግ ችግር ደግሞ በዱላ አይፈታም። የፖለቲካ ችግሩን በፖለቲካው መፍታት፣ የህግ ማስከበር ችግሩን በህግ ማስከበር ሂደት መፍታት ነው እንጂ አሁን መንግስት ይሄድ ያለው ቀላቅሎ ነው ደበላልቆ ነው ይሄድ ያለው እና ለዛ ነው የሚባባሰው። ስለዚህ አቶ ዮሐንስ ምናልባት እንግዲህ ቀደም ብዬ እንደተከስኩት በሌላም ጊዜ እንደዚሁ እንገናኛለን ብዬ ተስፋ አድርጋለሁ። በጣም አመሰግናለሁ በኢትዮ ኒውስ ካፒቹስ ይሄን እድል ስለሰጠኝ በጣም አመሰግናለሁ። እሺ የተከበራችሁ ተመልካቾቻችን የዛሬው ውይይታችን በዚህ ተቋጭቷል። ስለነበረን ቆይታ እናመሰግናችኋለን። መልካም ጊዜ ይሁንላችሁ።